ራሴ ሁልጊዜ ሳስብሽ አንቺ ውስጥ የሚታየኝ ነገር ያሸናፊነት ተምሳሌትነት ነው። ማሸነፍ ላንቺ ምንድን ነው መሲ? ለእኔ ማሸነፍ በጣም ትልቅ ነገር ነው። በተለይ በሀገራችን ውስጥ ብዙ ጫና ያለበት ነገር ነው ያለው፣ በተለይ ሴት ልጆች ላይ። እኔ ባሸነፍኩ ቁጥር ብዙ ሴቶች እኔን ተከትለው የሚመጡ አሉ፣ ብዙ ሴቶች እኔን የሚመለከቱ አሉ። ስለዚህ ለእኔ ማሸነፍ በጣም ትልቅ ነገር ነው። በጣም በርካታ የሚባል በጣም በርካታ እንደውም አንዳንዴ ለማድረግ ሳይሆን ለማሰብ የሚከብድ ሪከርዶች ነው ያለሽ። እስቲ ሪከርዶች ምን ያህል ናቸው እንደው መዘርዘር ከቻልሽ ንገሪኝ እስቲ። ሪከርድ የሰበርኩት እንግዲህ መጀመሪያ የዓለም ሪከርድ የሰበርኩት በ2006 ዓ.ም ነው። እሱም በ5 ኪሎ ሜትር የጎዳና ላይ በፓውላ ራድክሊፍ ተይዞ የነበረውን በአሜሪካ ሳንዲያጎ ነው የመጀመሪያ የሰበርኩት። ከዛ በመቀጠል በኒውዮርክ ይህም በ2006 5000 ሜትርን 14:24:68 የነበረውን 14:24:53 በማድረግ ለሰብር ያለው። ከዛ በመቀጠል ደግሞ 2 ማይልን የአውትዶሩን ለሁለት ጊዜ ሰብር ያለው፣ የኢንዶሩንም ለሁለት ጊዜ ሰብር ያለው። 5000 ሜትር ኢንዶር ሰብር ያለው፣ 3000 ሜትር የጎዳና ላይንም እነዚህን ሰብር ያለው። በጠቅላላ ስንት ናቸው ማለት ነው? 10 የዓለም ሪከርድ ነው የሰበርኩት። በጣም ነው የሚገርመው። 10 ብርጭቆ መስበር እንኳን ይከብዳል አሁን ለኔ። በጣም ነው የምናመሰግነው። በጣም ታታሪነትሽን ለሴቶች ተምሳሌትነትሽን ነው እኔ ሁልጊዜ የማደንቀው። በጣም ነው የማከብርሽ። በጣም አሁን መሰረት ለሩጫ ያላት ፍቅር በጣም ወደር የለውም። በቃ ሩጫ እንደ ነፍሷ ነው የምትወደው። አሁን ከቅርብ ጊዜ በኋላ ግን በሆነ ነገር ፍቅር ትንሽ ልቧ እየተወሰደ ነው። ምንድን ነው እሱ? በትክክል እኔ ለሩጫ ያለኝ ፍቅር 100% ነው የምሰጠው። እኔ ብቻ ሳልሆን ባለቤቴም ጭምር ለዚህ ለስፖርቱ በጣም መስዋዕት ከፍለን ለዚህ ደረጃ ደርሰናል። ግን አሁን እሱን የምትቀይር ገብርኤላ መጣለች። አሁን ሩጫ ሁለተኛ ሆኗል። በቤታችን ውስጥ ገብርኤላ ሆናለች። አንድ ገብርኤላ ከመምጣቷ በፊት ያለውን ደግሞ እስቲ የአስራ ምናምን ያሳለፍሽበትን ተመሳሳይ የጽናት ጊዜ ያሳይ። የቀን ውሎሽ ምን ይመስላል? የጽናት ጊዜሽ በጣም ይገርመኛል ስሰማው እና በቀን ላይ መሰረት ከጠዋት እስከ ማታ እንዴት ነው ውሏ ከጋብርኤላ በፊት? እንግዲህ አሁን የጋብርኤላ እናትነት ነገር አለ። ከዛ በፊት የእኔ እንግዲህ ከዛ በፊት ያለው እኔ እንደውም አንዳንዴ እህቴ ምን ትለኛለች፣ ይሄ ዘመናዊ እስር ቤት ትለኛለች። እኔ ጠዋት ትሬኒንግ ሰራለው። ጠዋት ለምሳሌ 11:30 አካባቢ እነሳለው። ልብሴን ቀያይሬ ወደ ትሬኒንግ ሄዳለው። እስከ 3-4 ሰዓት ባለ ውስጥ ተመልሼ መጣለው። ከዛ ቁርስ ከበላው በኋላ እረፍት አደርጋለሁ። አንዳንድ ጊዜ ከምሳ በፊት እረፍት አደርጋለሁ። አንዳንድ ቀን ደግሞ ቀይሬ ከምሳ በኋላ እረፍት አደርጋለሁ። ከዛም በኋላ ባለችኝ ሰዓት ወይ ትንሽ ቴሌቪዥን ያለው ወይ አንዳንድ ነገር ቤት ውስጥ ከሰራው በኋላ ወደ ትሬኒንግ ተመልሼ ሄዳለሁ። ትሬኒንግ ሰርቼ እመጣለሁ። ከዛም በኋላ ያው ታጥቤ ማታ እራት በላለሁ፣ ተኛለሁ። ከዛ ውጪ ግን በጣም አስፈላጊ የሆኑ ለምሳሌ ሀዘን አለ፣ ደስታ አለ፣ ወይ ደግሞ በስፖርቱ ስብሰባ በተለያዩ ጉዳዮች ካልወጣው በስተቀር ለምንም አይነት ጉዳይ ወደ የትም ቦታ አልንቀሳቀስም። እንደው መዝናናት ስታስቢስ? ለእኔ መዝናናት ራሱ ሩጫው መዝናናት ነው። አለኝ ፕሮግራም የምዝናናበት፣ እሱም በእኛ መስከረም እስከ ጥቅምት አካባቢ ስለምጨርስ ውድድር የዛ ሰዓት ነው የምዝናን ነው። ግን ከዛ ውጪ ግን አመት ሙሉ እኔ መዝናናት የሚባል አላውቅም። ግን መዝናናት እንደየ ፍላጎትህና እንደየ አቀባበልህ መዝናናት ትችላለህ። ለእኔ በራሱ ሩጫ መዝናናት ነው። ለምሳሌ ወደ ውድድር በሚሄድበት ሰዓት በፕሌን መሄዱ በራሱ መዝናናት ነው ለእኔ። የምቀመጥበት ሆቴሎች የሚያስቀምጡን በጣም ትልልቅ ሆቴሎች ነው የምንቀመጠው። ያ ራሱ ለእኔ መዝናናት ነው። ስለዚህ
ለኔ ሩጫ ራሱ እንደመዝናና ስለሆነ ሌላ የመዝናኛ ጊዜ አላጠፋ ለከ ነው እኔ ወደ ራሴ ስመጣ ለምሳሌ ያው በዘፈን ህይወት ውስጥ በሙዚቃ ህይወት ውስጥ ነው ያለሁትና አንተ መቼ ነው የምታርፈው ሲሉኝ እንዴ እኔኮ እንኳን አይደለም ተከፍሎኝ ከፍዬ በሰራ ራሱ ያዋጣኛል ምክንያቱም የሰዎችን ደስታ ነው የምታዩ የምትወጁን ነገር ነው የምታረጊውና በጣም ነው የምትዝናኘው ስለዚህ በጣም ደስ የሚል አገላለጽ ነው የገለጽሽው በሞስኮ 2005 ወርልድ ሻምፒዮን ላይ አሸንፈሽ ስትገቢ ጋዜጠኞች የጠየቁሽ ነገር ነበር ምንድነው ያማረሽ አሁን ብለው ጠየቁሽ አዎ ምንድነው ያማረሽ ነበረው ያማረሽን ነገር ሳገኘሽ ወይ አዎ በጣም መተኛት በቃ ማለት እስከምትፈልገው ሰዓት መተኛት ለምን በሩጫ ህይወቴ ውስጥ ከጀመርኩ እስካሁን ድረስ እስከ 2 እስከ 3 ሰዓት እንቅልፍን አይቻላቅም ከሰኞ እስከ እሁድ ማለት ነው እና በቃ ተኝቶ እስከ 4 ሰዓት ልክ በቃ እንቅልፍ ጠግበክ የምትነሳበት ሰዓት ነበር የናፈቀኝ ያም ደግሞ እግዚአብሔር ፈቅዶ ያው አምና በርግዝና ስላሳለፍኩኝ እስከምፈልገው ሰዓት ነበር የምተኛው አአ ወጣልሽ አሁን በጣም ነው ወጣልኝ እሺ ማት እንደው ካማረን አማረሽ ከሚሉ አንውጣና ነፍሰ ጥሩስ ይያለሽ ምን ነበር የሚያምርሽ ቴዲን የምታስቸግሪው እኔ እንኳን ብዙ ይሄን ሀል አማረኝ የምለው ነገር በጣም የተጋነነ ነገር የለኝም ግን እርግዝና በጣም ከባድ ነው ጸባይህን ሁሉ ይቀያይራል ያነጫንጫሃል በሆነ ባልሆነው ትናደዳለህ እና አንተን አይደለም የምትሆነው ሌላ ነገር ነው በቃ አንተ ሳትሆን ሌላ ባህሪ ነው የምታመጣው እና ያ ነገር ነበር ትንሽ ያስቸገረኝ ስለዚህ ቴዲ ምንም አላስቸገርሽው ሊኖር ይችላል አዎ ግን አሁን ረስቻለሁ ያው ፕላንጭስ ምናምን አላልሽው ብቻ አይ ስንካን አላማረኝም ያው የማይገኝ ነገር ነው ብዙ ጊዜ አምጡልኝ የምትሉት እንኳን አላቀም ያው ሲባል ስለምሰማ ነው እንጂ ነው አሁን ሰራ ያልደረስኩም ልጅሽ ውርዬ እንግዲህ ውርዬ ስለምትያት ነው ሙርዬ ልበላት ደስ ይላል ውርዬ የሚለው ነገርና ስታድግ ሯጭ እንድትሆን ትፈልግ ይሆን እናቷ መሲ እኔ ልጄን የምትፈልገው ነገር እንድትሆን ነው የምፈልገው በእኔ ገፋፊነት ሯጭ እንድትሆን አልፈልጋትም በሷ ግን ከመጣ እደግፋታለሁ እንድትሆን ግን በእኔ ገፋፊነት ሯጭ እንድትሆን አላደርግም እሷም ደግሞ ዶላሩን ታስገባ እንጂ አድርጋ እንግዲህ እግዚአብሔር ፈቃድ ነው ሁሉ ነገር የሚሆነው እሷ በመረጠችውና በፈለገችው መንገድ ግን አበረታታታለሁ በአብዛኛው በአለም ላይ ያሉ አትሌቶች 99% ማለት ይችላል አብዛኛው ያው የኛ ሀገር አትሌቶችንም ስናያቸው በጉልበት ህመም ወይም በእግር ህመም ምክንያት ወይ አቆማሉ ወይ ደግሞ ለረጅም ጊዜ ረፍት ያረጋሉ አንቺ ግን ይሄን ሁሉ አመስትሮጪ እንዴት አይነት ነገር አይስተውልብሽም ምክንያቱም እንድነው እግዚአብሔር እኔ አሁንም እግዚአብሔርን በጣም አርጌ ያመሰግናለሁ ለተከታታይ እንግዲህ ከ1999 አመተ ምህረት ነው ያለም ታዳጊ የሮጥኩት ከዛ ጊዜ አምና ሞስኮ የመጨረሻው ድድሬን እስከማደርግ ድረስ ምንም አይነት የግር ህመም አጋጥሞኛ አያውቅም በህመም ምክንያት ከውድድርም ከትሬኒንግም ርቄ አላውቅም እግዚአብሔር ይመስገን ደስ ይላል በጣም የቤትስ ሙያ ላይ እንዴት ነሽ ግን አመጋገብ ያው አበላልሽን እናያለን በኋላ እንዴት እንደምትመገብ ያስፖርተኛም ስለሆንሽ የተለያየ ነገር ትበያለሽ የቤትስ ሙያ ላይስ እኔ እንኳን ባልዋሽ ደስ ይለኛል ሙያ ላይ እንኳን ይሄን አህል አይደለው እውነት ለመናገር እንደዛም የሆንኩበት ምክንያት ያው ወደ ሩጫውም በጣም በልጅነቴ ነው የገባሁት ከቤተሰቤም ከታላላቅ እህቶቼ ስለነበሩ እኔ የመስራቱ ድል የለኝም ነበር ውሃ የመቅዳት እንጨት የመልቀም የመላላኩ ነገር እንጂ በዛ አድሜ እንደዚህ የቤት ስራ የመስራቱ ድል ላይ አልደረስኩም ነበር ያ ወደ ሩጫውም ከገባው በኋላ ደግሞ ያ ነገር ሊሆን አይችልም ማለት ስፖርት ደግሞ ትገባለክ ማረፍ አለብክ እንጂ ቤት ውስጥ ገብተ ሰርተ እንደ ማቅረብ ምናምኑ ይከብዳል አልችልም ስለ ጨርሻ አልችልም ሳይሆን ሙያተኛ ግን አይደለሁ አዎ ግን እንደው አንድ ነገር የለሽም ቤት ውስጥ አሁን ባለቤትሽ ወይ ምህቶችሽ ምናምን የመሲ ጥብስኮ ምናምን የሚሉት የለም አዎ ቴዲ የሚልልኝ ሰላጣ ነው
ሰላጣ በጣም ይችላልው መስራት አለባበስ ላይ አሁን ቀደም ሲል እኛ እንግዲህ ሬድ ካርፔትም ስለሆነ ስትመጪ ሌላ ሰው ነው የመስረሽ ምክንያቱም እኔ በስፖርት ልብሶች ነው ማቀሽና አለባበስ ምርጫ ላይስ እንዴት ነሽ? እኔ በጣም መልበስ ወዳለሁ በጣም መዘነጥ ወዳለሁ ያው ግን ከስራዬ ጋር የሚሄድ ነገር ስላልሆነ ብዙ ጊዜ ለብሰን አንታይም ማለትም ረጅም ጫማ ብዙ ጊዜ ማድረግ አትችልም ለእግር ህመም ስለሚያጋልጥ ብዙ ሰዓትም ዘንጦ የመውጫ ሰዓትም የለም ግን በጣም የምወደው ነገር መዘነጥ ነው ስለዚህ ከዚህ እንደወጣሽ አሁን ረጅም ጫማ ወልቀሽ መኪና ውስጥ ለማድረግ አለብሽ ምክንያቱም ለተጠያቂ መሆን የለብኝ አው በኔ ምክንያት እግሬ ተሰብሮ ምናምን ካልሽ ኢትዮጵያ ህዝብ ነው የሚገልኝ አው ስፖርት ላይ ወይም ሩጫ ላይ ጽናትሽ በጣም ኃይለኛ ነው ሁልጊዜ ማሸነፍ ነው የምትፈልጊው ኃይለኛ የምትባይ አይነት ጸባይ ነው ያለሽ በቃ ሁሌ ማሸነፍ ነው የምትፈልጊው መሲ ሌላ ባህሪዋስ ላይ ኃይለኛ ናት ማለት ቶሎ ቁጥጥ ትላለሁ ግን ቶሎ መለሳለሁ እነት ነው በጣም በቶሎ እቆጣለሁ ግን በጣም በደቂቃዎች እንኳን በማይሞላ ሰዓት መለሳለሁ ያው ሁሉም ሰው ወጨም ያው እድሜም እየጨመረ ሲመጣ አድካምም ይመጣል ያው ሩጫ የሚቆምበት ሰዓት አለ መሲ እንድታቆም ያንፈልግም ግን እንደው እንደቅድ መቼ ነው ሩጫ መታቆመው መሲ እንዴ ብለህማ እንድትጠይቀኝ አልፈልግም እኔ ራሱ ካላቆመኝ በስተቀር ሩጫ አቆማለሁ ብዬ አላማ የለኝም እስከምችለው ድረስ አቅሜ እስከፈቀደ ድረስ ሩጫን አቆማለሁ ብዬ አላስብም ሩጫን አቆማለሁ ብዬ ካሰብኩማ በቃ ዛሬው ነው አቆሚያለሁ ማለት ነው ስለዚህ እኔ ሩጫ ራሱ ማቆም አለብሽ ያለኝ ቀን አቆማለሁ እንጂ ፕላን አርጌ እዚህ ጋር አቆማለሁ ብዬ አላስብም ጽናትሽ በጣም የሚገርምና ጠንካራ ነው እንደውም አሁን ስትናገሪኝ ካንዴ ያቄ ማጣይቀኝ ስለዚህ ደነገጥኩና ሳስብሽ አርጅተሽ ራሱ ልክ እንደ ዱላ ቀበበል በ ከዛራ ቀበብል ሁሉ ምትሮጪ መስለኛል አዎ ምንድነው የሚባለው አሁን የቬትራን የትልልቆች ውድድር እዛ ላይም እንግዲህ የምራረክሽዋ ገንዘብ ላይ እንዴት ነሽ ግን ያው እኔ የሰማሁት መሲ ገንዘብ ትበትናለች የተቸገረ ሰው ስታይ በቃ አታልፍም ማር ይሄ ትክክል ነው የተቸገረ ሰው ሳገኝ ማለፍ ለኔ በጣም ይከብደኛል እኔም የደሃ ልጅ ሆኜ ነው ያደኩት መረባ መራብን መጠማትን በደንብ አቀዋለሁ መራብ እንደምትበላ የምታቀው ሳይሆን እንደማትበላ የምታቀው መራብ ስለማቀው መንገድ ላይ ሰው ተቸግሮ ተርቦ አዝኖ ሳይ በጭራሽ አላልፍ በጣም ደስ የሚል ልብ የሚነካ ነው እኔንም ወደ ሆነ ቦታ ወሰድሽኝ በተባበሩት መንግስታት የስነ ህዝብ ፈንድ ላይ ያው ቀደም ሲል እንዳልነው ያው የበጎ ፍቃድ አምባሳደር ነሽ እና በሌሎች የበጎ አድራጎት ስራዎች ላይስ ያለሽ አመለካከትና ያደረግሽ ያለሽውስ ነገር ምንድን ነው ያው ከዩኤንኤፍፒዎች ጋር ከ2004 ጀምሮ በመስራት ላይ እገኛለሁ በተለይ ዩኤንኤፍፒ የሚያተኩረው በሴቶች ጉዳይ በኤችአይቪ ኤድስ የእናቶች ሞት መቀነስ በእንደዚህ አይነት ስራዎች ላይ ይሰራሉ እኔም ከነሱ ጋር የምፈልገውና የምወደው ስራ ስለሆነ ባገኘው ተአጋጣሚ ሁሉ እነሱ በሚያዘጋጁት በሚሰሩት ስራ ላይ እየተሳተፍኩኝ እሰራለሁ አንዳንድ ጊዜ ክፍለ ሀገርም በመሄድ ስለእናቶች ሞት መቀነስ የህፃን ልጆች በተወለዱ በሳምንት ውስጥ የሚሞቱ በኢትዮጵያ ውስጥ በጣም በአብዛኛው ከተወለዱ በሳምንት ውስጥ ነው የሚሞቱት የነሱ መቀነስ ላይ ስለ ፌስቱላ እንደዚህ አይነት ነገሮች ያው ከነሱ ጋር በመተባበር እየሰራው ነው ያለሁት ክብራትና ክብራን ተመልካቾቻችን በመካተል ላይ የምትገኙት ጆሲን ዳሃውሾ በኢቢኤስ ቲቪ ብቻ የዛሬዋ የክብርት እንግዳይ አትሌት መሰረት ተፋር በጆሲን ዳሃውሾ ደስ የሚል ቆይታ እየሰጠችን ትገኛለች
ከረፍት በኋላ ተመልሰን ተገናኝተናል። የዛሬዋ የክብርት እንግዳይ አትሌት መሰረት ደፋር ደስ የሚል ጊዜ የሰጠችን በጆሲንዳ ወሾ ላይ የክብር እንግዳ ሆና ተገኝታለች። ዛሬ ከመሰረት ደፋር ጋር እያወራን ያለ ነው በህይወት ገጠመኞቿና ሌሎችም ነገሮች በተጨማሪ እያስተማርንና እያዝናናን ያለ ነው። በወሊድ ምክንያት በሚመጣ ፌስቱላ ህመም ምክንያት የሚደርሱ ችግሮችን እየጠቆምንና እያስተማርንም ነው የምንገኘው። ወደ ቀጣይ ውይይት እንሄዳለን። አብራችሁን ቆዩ። መሲ ላንቺ የቅርብ ጓደኛ ሚባል ከአትሌትም ሊሆን ይችላል ሌላ ማን ነው ያንቺ የቅርብ ጓደኛ? የኔ በጣም የቅርብ ጓደኛ ስንታየው እጅጉ ናት። ምንድን ነው የምታደርጉት ስትገናኙ? የቅርብ ጓደኛሽ ያው ስንታየው እጅጉ እሷም አትሌት ናት። አዎ። እንግዲህ ምንድን ነው የምታደርጉት ከመሮጡና ከሌላው ነገር ውጪ? እንደው በምን ነው የምትዝናኑት? እንግዲህ ያው በጣም ጓደኛሽ ናት፣ ሻይ ጠጣችሁ ማውራት ይኖራል፣ ሌላ ነገር ይኖራል። እስቲ ንገሪኝ። እሱ ከስንታየው ጋር ያው እኩል አመትም ነው ባንክ የተቀጠር ነው። 1991 ነው ሁለታችንም ባንክ የገባ ነው። ያው ከዛ ጊዜ ጀምሮ ነው እንግዲህ በክለቡ ውስጥ አብረን የቆየ ነው። በአሁን ሰዓት ደግሞ በጣም ጥሩ ጓደኛዬ፣ በጣም እንደ እህት እንደ ጓደኛም እንደ እህትም በጣም ጥሩ ጓደኛዬ ናት። ያው እንግዲህ አብዛኛውን ሰዓት እኛ የምናሳልፈው ትሬኒንግ ነው። ትሬኒንግም አብረን ነው የምንሰራው። በትራክም በጫካም ትሬኒንጋችን አንድ ላይ ነው የምንሰራው። ከዛ ውጪ ያው በብዛት የምንገናኘው ወይ እኔ ቤት ወይ እሷ ቤት ነው። ያው ሻይ ለመጠጣት እንዲህ ለመዝናናት ጊዜ የለንም። ስለዚህ ትሬኒንግ ሰርተን መጥተን ወይ እኔ ቤት ቁርስ በልተምን ብለን እንተኛለን፣ እንጫወታለን፣ እናወራለን። ወይ ደግሞ እሷ ጋር ሄጄ እንደዛ እናደርጋለን። ግን አምና እርጉዝ በነበርኩበት ሰዓት ግን በጣም በጣም እንደ እናት ሆና ስታግዘኝ አብራኝ ስትሆን የነበረችው ስንታየው ናት። ሁልጊዜ ከዚህ ከሩጫውና ከአትሌቲክሱ ውጪ የትዳርና የፍቅር አብሮነታችሁ ከባለቤትሽ ጋር ከዚህ በፊትም በጣም ትዝ አይለኝም የት እንደሆነ ግን ስታወሩ ሁለታችሁ ሰምቻችኋለሁ እና ጽናታችሁ በጣም ይገርመኛል እና የፍቅርም የአብሮነትም የትዳርም ተምሳሌት ናችሁ። ትውውቃችሁ በጣም ረዥም ዓመት ነው። መቼ ነው የተዋወቃችሁት? የት ነው የተዋወቃችሁት? እንደውም ቅድም አንስቼልህ ነበር ከባንክ ተቀንሼ ስላሴ በምቀመጥበት ሰዓት ነበር ከቴዲ ጋር የተገናኘ ነው። ያ ማለት እንግዲህ 1991 ነው እኔና ቴዲ እየተዋወቅ ነው። የተዋወቅ ነውም አንደኛም ክለብም አንድ ላይ ነን። እሱም የባንክ እግር ኳስ ተጫዋች ነበረ። ግን ወክማ በገባውበት ሰዓት የቴዲ ቤት እዛ ወክማ ፊት ለፊት ስለነበረ እሱ በጣም ያው እንትን ነው ቤተ ክርስቲያን በጣም ይወዳል። የቤተ ክርስቲያን ሰው ስለነበር ሁልጊዜ እዛ ሲሄድ አየው ነበረ እና የተዋወቅ ነውም እዛ ስላሴ ቤተ ክርስቲያን ነው። ከዛ ጊዜ በኋላ እንግዲህ አብራችሁ ለረዥም ዓመት ቆያችሁ። ቀለበት የዛሬ 11 ዓመት አካባቢ ነው ያደረጋችሁት። ትክክል። በጣም የሚገርመው ቀለበት ልታደርጉ ስትሉ የሆነ ፕሮግራም አዘጋጅታችሁ ነበር እና እዛ ፕሮግራም ላይ ዲኤክሶች ነበሩ፣ ሜርሴዴስ አንድ ሜርሴዴስ ነበር። በእሱ መጣችሁ ኃይሉ ጋር እየተባለ የተጨበጨበ ምናምን እዛ ቦታ ላይ ገባችሁ። ከዛ በኋላ ስትመለሱ ዲኤክሶቹ የሉም። ምንም እንኳን መመለሻ አይደለም መጀመሪያም ላይ የሉም ዲኤክሶቹ። የሚገርም የት ሄደው ነው? እኛ እንትኑን ያደረግነው ራሱ በጣም ትንሽዬ ሬስቶራንት ውስጥ ነው። ያው አቅሙም የለንም ነበር የዛ ሰዓት እና አንድ ማርቼዲስ ድክም ያለች ማርቼዲስ ናት። ማርቼዲሷም የተከራየ ነው እና የተወሰኑ ዴክሶች ነበሩ እና የያዙት የቴዲ ጓደኞች ነበሩ እና እነሱ ሰርጉን ጥለው ቀለበቱን ጥለው መኪናውን ይለማመዱበት ነበረ እና እኔ እጠብቃለሁ መኪና ጲጲጲ እያለ ይመጣል ብዬ እቤት እና አንዱ ማርቼዲስ መጥቶ ለካ ቆሟል። ስንት ሰዓቱ ነው ቆሟል ዝም ብሎ አሁን ስንወጣ አንድ ማርቼዲስ ነው ያለው። በቃ በጣም ተናደድኩኝ። ከዛ ያው በዛች በማርቼዲስ ገብተን ሄድን። 17:17 መናፈሻ ነበር ፎቶ ፕሮግራሙ። እዛ የፎቶ ፕሮግራም ተደረገ። ከዛም በኋላ ደግሞ የምሳ ፕሮግራሙ ወደ እንግሊዝ ኤምባሲ አካባቢ ነው። አሁን ስሙ ጠፋብኝ። አነስ ያለች ሬስቶራንት ናት። እሱ ውስጥ ነበር የተደረገው። ግን በጣም የሚያስደስተው ነገር አሁን እዚህ ጋር ከደረስኩ በኋላ ያንን ነገር ሳስበው በጣም ደስ የሚል ቀለበት ነበረ። ሁሉ ነገር በቁጠባ በትንሽ ነገር የተደረገ ስለነበር በጣም ደስ ይል ነበር። ባለቤትሽ የእግር ኳስ ተጫዋች ነበረ በፊት አይደለ? እና አንቺስ እግር ኳስ ላይ እንዴት ነሽ? የማን ደጋፊ ነሽ ከኳስ ቡድኖች?
ከኳስ ቡድን እንግዲህ እኛ ያው የቴዲ ተከታይ ነን የባለቤቴ እሱ የሞሪኖ በጣም ደጋፊ ነው ሞሪኖ ማለት የሞሪኖ ደጋፊ እንጂ የክለብ ደጋፊ አይደለም ማለት ነው ሞሪኖ ያዛቸውን ክለቦች ነው የሚደግፈው ማለት ነው እሱ ሞሪኖ እርግጠኛ ነኝ የትም በቃ አሁን ሩጭ ኳስ አቁሞ ሌላ ነገርም ቢጀምር እሱ ኳሱን አቁሞ ሞሪኖ ነው የሚደግፈው ይመስለኛል አባፊያው ቸልሲ ነበር እኔ ቸልሲ ነኝ አንቺ ቸልሲ ነኝ ያለሽ አዎ ቸልሲ ነኝ ያለሁት ከዛም በኋላ ያው ጣሊያን ገባ ጣሊያን ሲገባም ጣሊያን ተከትለን የቤቱ ጠቅላላ ሰው ነው እኛ ነኝ ብቻ አይደለም ሁሉም ሰው ቴዲ የሚደግፈው ነው መደገፍ ያለበት ባርሴሎና ሪያል ማድሪድ ሲሄድም ሪያል ማድሪድ ገባን አሁን እግዚአብሔር ይመስገን ወደ ምፈልገው ክለብ ቸልሲ መጥቷል ሞሪኖ እዛ እየደገፈን ነው አንድ ላይ አንድ ጊዜ ሆላንድ ሀገር ታስረሽ ነበር ለበል በዶላር ምክንያት አይ ዛሬ አው በትክክል እስቲ ምንድን ነው ነገር ይሄ እንግዲህ ለመጀመሪያ እንዴት ነው ይሄ ነገር ዛሬ ብዙ ጉዴ ነው የወጣው ይሄ እንግዲህ መቼ ነው 2001 ወይ 2000 ዓመተ ምህረት ነው ይሄ ሆነው በፈረንጆች አስታውሳለሁ ወደ ሆላንድ በመጀመሪያ ጊዜ ነው ጥሪ መጥቶልኝ ማናጀር ጄ የዓለም ወጣቶቹን የብር ሜዳሊያ ካገኘው በኋላ ማናጀር አገኘው ከዛ በማናጀር ወደ ውድድሩ ሄድኩኝ ውድድሩ ከሄድኩኝ በኋላ እዚ ያለው እናቴን ያው ብር ያስፈልገኛል አንድ አንድ ነገር አልኳት እናቴ በወቅቱ 100 ዶላርን የሚዘረዝር ገንዘብ አልነበራትም ግን ከጎረቤት ጋሽ ክብረት ይባላሉ እንደውም በጣም ለማሰግናቸው ወዳለሁ ሁሉ ግዜ በችግራችን ግዜ ይደርሱልን የነበሩ ሰው ናቸው እና ተበድራ 600 ምናምን ብር በወቅቱ 6 ብር ከምናምን ነበር 100 ዶላር ተበድራ ያንን ዶላር ለአንድ ሰው ተሰጣለች ስሙን መናገር ስለማልፈልግ ነው ተሰጣዋለች ቅርብ የሆነ ለቤተሰብ ነበር ያ ሰው ሄድና ያን ገንዘብ ፎርጅ ዶላር አሰርቶ ይሰጠናል እኔ በወቅቱ ነው ዶላር በአይኔ የማይቻላቅም ስለ ዶላር ምንነትም አላቅም ይዤ ሄድኩኝ ሆላንድ ከደረስም በኋላ ያው ትሬኒንግ ሰርተ ውድድር ሰርተ በትርፍ ሰዓት ሾፒንግ ተሄዳለክ በጊዜው ሚሊዮን ወልዴ ነበር ማሩ ዳባ ሌላም ዳኜ የሚባል ሯጮች ነበር ወደ ገበያው ሄር ነው ገበያው ለመሄድ ብሩን መዘርዘር አለብን በፊት የሆላንድ ገንዘብ ጊልደን ይባላል እና እሱን ለመዘርዘር ወደ ባንኩ ሄድን ከዛ ባንኩ ውስጥ የሁላችንንም ብር ሰበሰበና ሚሊዮን ወልዴ ነው ለመቀየር ሄደ እኔ ቁጭ ብያለሁ ከዛም በኋላ ቆየ ሚሊዮን ያውኛ ምናቀው ነገር የለም ለካ ባንኩ ወደ ፖሊስ እየደወለ ነው ከዛ ጥያቄ ጀመሩለት ከየት ነው ያመጣው ብሩን ያሉ ሲሉት አሃ የሁላችንም ነው ብሩን አንድ ላይ ሰብስቦ ዘርዝሮ ብራችን ልንከፋፈል ነው በእነሱ አገር ብር ከዛም በኋላ ደሞ ብሯ ታስተውቃለች የኔ የሆነ ሽሽት ያለች ጭራሽ ዶላር ማይመስልም ብሩን ያላወኩኝም ከዛን ለካ እነሱ በጎን ፖሊስ ተጠርቶ እንዳል ባንኩ በፖሊስ ተከባዋል ከዛ ተጠራን ሁላችንንም ሰበሰቡን ወደ አንድ ቦታና ከዛ አንድ ክፍል አስገቡንና ብቻ አንድ የኔ ተቆለፈው ክፍሉ ከዛ ተነገጠና ዶላር ፎርጅ ዲያዘ ሰው አለ እንደዛ ነገር ተባለ ከዛም በኋላ የሷ ነው አለ ሚሊዮን አወቀው እኔ እንደሰጠሁት 100 ዶላሩን ለምን 4-5 ነን የነበር ነው ከዛም በኋላ እኔ ትንሽ ስለነበርኩኝ አውቀውና ሴት ስለሆንኩኝ እነሱ ሊያጭበረብሩ አውቀው የኔ ብር ያሉን የመሰላቸው ከዛ ተጠራሁ ብርሽን አውጪ አሉኝ ከዚህ ውስጥ የራሴን ብር መዝጊያ አወጣው ፎርጅዱ የኔ ነበር ከዛን አንድ ክፍል አስገቡን ከዛ እኔና ሚሊዮን በዘርዛሪነት ያው እኔ ባለ ዶላሩ ቀጥታ ተባባሪ እሱ ተባባሪ ከዛ የፖሊስ መኪና እየጮሆ መጣ ከዛ መኪናው ስግቡ ተባለ እኔ ምንም አልገባኝም ምን እንደሆነ ራሱ ከዛ ልክ ለሚሊዮን ምንድነው ምናምስል እንዳታወሩ ተባልን ከዛ እሱን ከፊት እኔን ከኋላ ማምፑላንስ እየጮሆ አገሩ እየተበጠበጠ እስር ቤት ገባን ሁለታችንም ሚገርም ሚሊዮን እንደውም በጣም የማይታወቅ ቦታ ላይ ነው ያሰሩት ከዛም በኋላ አስገቡኝ አንድ ክፍል ውስጥ ተሽከርካሪ ወንበር አለ በጣም ዘመናዊ ነው
አስገቡኝ። እኔ እዛን ሰዓት ራሱ ምንም አልመሰለኝም። ያ ሁሉ ነገር ሲደረግ ምንም መታቀው ነገር የለም፣ ምንም ማቀው ነገር የለም። ከዛ ገባው ሚሊዮንም ለብቻ አሰሩት። ከዛ አመጡልኝ ሲጋራ አመጡልኝና ቁጭ አረጉና አጭሽ አሉኝ። ከዛ እኔ አላጨስም አልኳቸው። ያው እኔ ቋንቋም የለም ዝም ብሎ ያው በመልክት ነው። አጭስ ያሉኝና መጥቶ አስቀመጡልኝ። እኔ ዝም ብዬ ተቀመጥኩ፣ እኔ አላጨስም አልኳቸው። ከዛ ወደ አንድ ክፍል ወሰዱኝ በመነጋገሪያ ነው። እና አንድ ክፍል ውስጥ ገባው። ከዛ የሆነ ኮምፒውተር ነገር ነው ያለው። ከዛ አማርኛ ስሰማ ብድግ አልኩ። አሁን ነገሩ እየከረረ መሄዱን ሳቅ እየደነገጥኩም መጣው። ብድግ አልኩና የት ነው ያለኸው አልኩት። ለካ ኮምፒውተር ነው የሚያወራው ሰው አይደለም። ማለት እኔ እዛው ሰው ያለን ይመስለኝ። አንተ ማን ነህ እለዋለሁ። እሱ ተነግሮት ነው በስንት ትክክል የምጠይቀውን ብቻ እንድመልስ እንጂ አንተ ማን ነህ ምናምን ማውራት የለብኝም። እምልሽን ስሜ ይለኛል። አረ ማን ነህ አንተ? ጌታ ነህ ይባላል። የጆሴን ባንስ አብሮ የሚሰራ ማናጀር ጌታ ነህ ነህ እለዋለሁ ሁሉ። አይ እምልሽን ስሜ ዝም ብለሽ የምትጠየቅውን ብቻ መልሺ አለኝ። ከዛ ብሩን ከየት እንዳመጣው የትክክል የኔ እንደሆነ እንዴት እንዳመጣሁት እንዴት ባንክ ውስጥ ልንዘረዝር እንደሄድን ይሄን ሁሉ ኢንፎርሜሽን ተጠየቀ። ይሄንን ቢያንስ ለአምስት ለስድስት ጊዜ አንድ አይነት ጥያቄ ጠየቁኝ። ያው እኔ ትክክለኛውን የነበረውን ነገር መለስኩላቸው። በወቅቱ እንደውም ያው በጣም ከዛ ከእስር ቤቱ እንድንወጣ ይረዳን ኃይሌ ገብረስላሴ ነው። ኃይሌም ነበረ፣ ኃይሌ መጣ፣ እሱም ተጠየቀ። ከዛም በኋላ በእሱ አማካኝነት ኃይሌ ስለነበር ለሁለተኛ እንዲህ ነገር እንዳታረጉ አወቁ። ስፖርተኛ መሆናችንን እንደ ተታለን እንደሆነ አወቁ። ከዛም በኋላ ከቢያንስ ወደ 4 ሰዓት 5 ሰዓት ይሆናል እዛ እስር ቤት ውስጥ የቆየ ነው፣ ሙሉ ቀን ማለት ነው። ወደ ማታ አካባቢ ተለቀን። ልክ ስንወጣ የሚገርም ነገር ዶራ ላይ ካልመጣ ብዬ አለቀስኩ። ድጋሚ ለመታሰር አይደል? አምጡት አልኳ። ለምን እኔ ማስበው እናቴ የተበደረችውን ገንዘብ ነው እና ዶላሩን ስጡኝ አልኩኝ። ከዛ በይ ደግሞ ዶላር ትጠይቂያለሽ አሁን ቀጥ ያሉኝ ሁሉም። እያለቀስኩ ወደ ቤቴ የገባው ያው 100 ዶላሯ አሳዝናኝ ወደ ቤቴ የገባሁኝ። ዶላሩ ግን አልተመለሰልንም። አይመለስም። ወንጀል፣ ትልቅ ወንጀል ነው። ክቡራትና ክቡራን ተመልካቾቻችን በመከታተል ላይ የምትገኙት ጆሲ ኢን ዘ ሃውስ ሾው፣ የዛሬዋ የክብርት እንግዳይ ጀግናዋ አትሌት መሰረት ደፋር ደስ የሚል ጊዜ የሰጠችን ከኛ ጋር ትገኛለች። እስከ ፕሮግራማችን ፍጻሜ ድረስ አሁንም በቀሪ ጨዋታዎች አብራችሁ እንድትቆዩ ጋብዛለሁኝ። ከእረፍት በኋላ ተመልሰን ተገናኝተናል። በመከታተል ላይ የምትገኙት ጆሲ ኢን ዘ ሃውስ ሾው፣ የዛሬዋ የክብር እንግዳይ አትሌት መሰረት ደፋር በጆሲ ኢን ዘ ሃውስ ሾው ላይ ተገኝታ ደስ የሚል ጊዜዋን የሰጠችን ትገኛለች። ቡናችንም ደርሷል። ቡናችን እንጠጣና ከዛ በኋላ ደግሞ ተመልሰን ብዙ ጊዜ እናንተ በምትሮጡበት ሰዓት እኛም አብረን ነው የምንሮጠው። ሮጣችሁ ያንን የመጨረሻዋን ደግሞ በፊሽካዋ ተነፍታ መጨረሻ ስኬት ላይ መስመሩን ስታደርጉና ሪቫኑን ስትበጥሱት የሁላችንም እንባ ነው እንትን የሚለው እና የምናደርገውንም ነገር አናውቅም። በተለይ እናንተ እና ሁላችንም ስሜታዊ ነው የምንሆነው። በተለይ እና በአንድ ወቅት ያው የተለያዩ ነገር ታደርጋላችሁ ስታሸንፉ። በቅርቡ የእመቤቴ ማርያምን ስዕል ከውስጥሽ አውጥተሽ ያረግሽው ያሳየሽው በጣም ስሜትሽን ለሁላችንም ስሜት የሚነካ ነገር ነበር እና የተለየ ምክንያት ኖሮች ነው? አዎ፣ ለንደን ኦሎምፒክ ለእኔ በጣም ከባድ ነበር። ማለት ውጤት ወይ አጥቼ ወይ ደግሞ ውጤት ለማምጣት ገና ሳይሆን
ነገሮች በጣም ከባድ ነበሩ በደፈናው። እኔ ወርቅ ሜዳሊያ ለማምጣት ለኔ ከባድ ነበር። እንኳን ለሰው ለራሴም ራሴን ማንነቴን ምን እንደሰራው ራሱ እስከማጣ ድረስ የደረስኩበት ውድድር ነበር። ለኔ ወርቅ ሜዳሊያ ማንሳት አይደለም ንሃስም አታመጣም የሚባልበት ሰዓት ነበረ። በጣም ከባድ ነበር። እንደምታዩት የለንደን ኦሎምፒክ በጣም አትሞስፌሩ ራሱ በጣም ልዩ ነበረ። ለኔ ደግሞ ሶስተኛ ኦሎምፒክ ነው። አራተኛ ኦሎምፒክ ብትሳተፍም ውጤት ላይ መጣ ይችላል ሊመጣም ይችላል ከባድ ነው ብዙ አመት በሮትኩ ቁጥር። ያቺ ግን ለኔ ወሳኝ ጊዜ ነበረች እና እኔ ያው እመቤቴ ማርያምን በጣም ነው የማከብራት የምወዳት እና ምስሏን ሁሌ በውስጤ ይዣት ነው የምሮጠው። ምን አልኩኝ ከመወዳደሬ በፊት ዛሬ ካወጣሽኝ በዓለም አደባባይ አወጣሻለሁ፣ ካላወጣሽኝ ግን ደረቴ ውስጥ ሁሌ ትኖሪያለሽ፣ ካወጣሽኝ ግን በዓለም አደባባይ አወጣሻለሁ አልኩኝ። እግዚአብሔርም ፈቅዶ እሷ ርታኝ አንደኛ ሜዳሊያውን ሳገኝ ወርቅ ሜዳሊያውን ሳገኝ ከደረቴ ሳወጣት ራሴንም አላቅም ነበር። በጣም ለኔ ከቁጥጥሬ ውጪ የሆነ ሰዓት ነበር በህይወት ዘመኔ ላይ ያቺን ሰዓት አረሳት። በጣም በጣም ለኔ ትልቅ ማርያም በጣም ልዩ ክብር አለኝ። ልጄንም የወለድኳት ሰኔ 16 የኪዳነ ምህረት ዕለት ነው እና ለኛ በጣም ልዩ የሆነች ቀን ናት ያቺ ቀን። ደስ የሚል አገላለጽ፣ በጣም እናመሰግናለን። ለባለቤትሽ ያለሽ ፍቅር በጣም ለየት ያለ ነው። እስቲ በጆሲ ኢን ዘ ሃውስ ሾው ለሚከታተሉ ሰዎች ለቴዲ ያለሽን ፍቅር ንገሪኝ እስቲ፣ ወይም መልእክት አስተላልፊ እስቲ። ለቴዲ እኔ በጣም ታላቅ ታላቅ ክብር ነው ያለኝ። ቴዲ ለኔ ባል ብቻ ሳይሆን እንደ እህትም እንደ ወንድምም እንደ እናት እንደ አባት ሆኖ ለዚህ ውጤቴ መሳካት ዋናው ዋናው ቁልፉ ቴዲ ነው። ቴዲ አጠገቤ ባይኖር ኖሮ ዛሬ የደረስኩበት ደረጃ በጭራሽ አልደርስም ነበረ። እሱ ሁሌ ለኔ ከፊት ለፊት እንደ ምንድን ነው የሚባለው እሱ ፊት ለፊቱን እየተጋፋልኝ እኔ ኋላ ኋላውን ነው የምሄደው። እኔ በዓለም አደባባይ ሮጬ ሳሸንፍ ይታያል መሰረት ደፋር፣ ግን ሁሉን ነገር የሚያደርገው ባለቤቴ ነው። ስለዚህ ባለቤቴን በጣም በጣም አድርጌ አመሰግነዋለሁ። ባለቤትሽን በጣም ነው የምትወጁ ቀደም ሲል ነግረሽኛል። ያው እኔም አውቃለሁ እኛው በተለያየ አጋጣሚ ያው ከምሰማቸውና ከማያቸው ነገሮች አንጻር ማለት ነው። እንደዛ የምትወጁ ባልሽ ያው ለረፍት ምናምን ስትወጡ ግሪክ ሀገር በነበራችሁበት ሰዓት አንድ ጊዜ በሩጫ ቀደመሽ እና የተሰማሽ ስሜት ነበር? ልክ እንደ ውድድሩ ነው የመሰለኝ የዛን ቀን። የሚገርም ተወራረድን። እሱ 2009 ወይ 10 አካባቢ ላይ ነው ውድድር ከጨረስን በኋላ በየአመቱ ሁሌ ግሪክ እንሄዳለን አይላንድ ላይ። የሚገርም በዛ አጋጣሚ ስንታየው እጅጉም አብረን ነበረች አብረን ነበር ልንዝናና ሄር ነው እና እኔ ቀድማታለሁ መሲን 100 ሜትር አለ። አትቀድመኝም አልኩት። አሁን ቀድምሻለሁ አለኝ። ከዛ በቃ ተወዳደሩ ተባለ። እዛ ቤተሰብም አሉን እና የቴዲ አሰልጣኝ ኖቲ የሚባለ ሆነ የዘመዳችን ባለቤት ነው፣ ግሪካዊ ነው። የኔ አሰልጣኝ ስንታየ ሆነች እና እኔ የምር አድርጌው እቤት ሄጄ ጫማ ቁምጣ ቀይሬ መጣሁ። እኔ ቴዲ ምን አለኝ መሲ እኮ አታፍርም ይሄን ሬድቡል እየጠጣች ነው አለኝ። እና ጫማ ቀይሬ መጣሁ። ውድድሩ ቢች አጠገብ ነበረ ተደረገልንና ተጀመረ። ሲጀመር ገና እንደተነሳ ጥሎኝ ሄደ። እኔ የምሬን ነው የሚሮኩት። አሁን ልክ እዛ ደረስኩና ይደገም አልኩኝ። በጣም ተናደድኩ የእውነቴን፣ ይደገም አልኩኝ። እና እግሬ ተሳስሮ ነው እንጂ አያሸንፈኝም አልኩ፣ አላመንኩም ያሸንፈኛል ብዬ። ሲደገም የባሳ ብሶት ሄደ። እና ቴዲ ያደረገው ነገር ምንም የለም። በዚህ ባህር ነው፣ በዚህ ሆቴሎች ነው ያሉት። ወደ ህዝቡ ሁሉ ልክ እንደ ስቴዲየም ሰላምታ እየገለጸ በጣም አበሸቀኝ እና ቀድሞኛል ቴዲ። አንዳንዴ ሰዎች እንደው በሚመስላቸው ወይም ደግሞ እከሌ እኮ እንደዚህ ነው፣ እከሌ እንደዚህ ነው፣ እከሌና እንደዚህ የሚባሉ ነገሮችን ውስጥ ለውስጥ የሚወሩ ነገሮችን እኔ ያው ወደ ሚዲያ አመጣለሁኝ እና
እርግጠኛ ነኝ አሁን መጠየቅሽ ጥያቄ ብዙ ሰዎች ማወቅ የሚፈልጉት ጥያቄ ነው። አንቺና ጥሩነሽ ዲባባ አትዋደዱም በጣም ጠላት ናቸው ነው የምትባሉት። እስቲ በዚህ ጉዳይ ላይ ለበጆሲ እንዳውሽ ላይ ምን ትያለሽ? እኔና ጥሩነሽ ውድድር ላይ እንደምታዩን ተፎካካሪ፣ እኔ በልጣለሁ እኔ በልጣለሁ፣ ትግል ትንቅንቅ፣ ከዛ መሸናነፍ። ከዛ ውጪ ግን ጥሩ ህትማማች ጥሩ ጓደኛሞች ነን እንጂ ምንም አይነት የሚባለው አዎ፣ እኔም ሰማለሁ ብዙ ሰው እኔና ጥሩነሽ በጣም እንደምንጣላ ብዙ ነገር ውስጣችን መጥፎ ነገር እንዳለ አድርጎ ነው የሚያስበው። እኛ ግን ከውድድር ውጪ ሌላ ምንም አይነት ቅራኔ የለንም። ትጠያየቃላችሁ? አዎ፣ በደንብ ትደዋወላላችሁ? አዎ። በጣም ደስ ይላል። እንግዲህ ይህንን እኔም ራሴ በዚህ አጋጣሚ ማወቄ በጣም ደስ ብሎኛል። ከዚህ ጋር በተያያዘ አሁን ብዙ ጊዜ ሰርግ ሲኖር አንዳንድ ነገሮች ሲኖሩ አብሯችሁ የምትፎካከሩ ሜዳ ላይ በጣም በቃ ተናንቃችሁ በቃ ትግል ላይ የምትሆኑ የኢትዮጵያና የኬንያ ሯጮች አላችሁ እና እዛ ጋር ያው እኛ ሁልጊዜ በቃ ኢትዮጵያን እንዲያሸንፉ ምናምን ነው የምንለው። ግን ደግሞ ሰርግ ሲኖር ምን ሲኖር ምናምን በቃ ደስ ብሏቸው መጥተው እዚህ ሲያጅቡ ሀይሌ ጋር ሲያጅቡ ምናምን እናያቸዋለን። እናንተስ ወይስ አሁን አንቺ በበኩልሽ ማለት ነው ከነኚህ ተፎካካሪዎች ጋር ያለሽ ቀረቤታ ምንድን ነው? ማለት ከኬንያን እና ከሌሎችም ሀገሮች ሯጮች ጋር ያለሽ ቀረቤታ ምን ይመስላል? አዎ እንግዲህ ያው ውድድር ላይ ሲታይ ፉክክሩ ምኑ ሌላ ነገር ነው የሚመስለው፣ ግን ከውድድር ውጪ በጣም እናወራለን። ውድድር ቦታ ራሱ ምግብ አብረን ነው የምንበላው ከኬንያዎች ጋር ከሌላ አትሌቶች ጋር። ከዛም ከውድድር በኋላም እናወራለን እንጫወታለን። ከኬንያዎችም ጥሩ ጥሩ የሆኑ ጓደኞች አሉኝ። በተለይ ካትሪ ኒዲርባ ለሶስት ተከታታይ ዓመት አገሯ ኬንያ ናይሮቢ በመሄድ የምታዘጋጀው የግማሽ ማራቶን አላት። እሱ ላይ ውድድሯን አስነስቼላት እሷ ቤት ለሳምንት ያህል ተቀምጬ ትሬኒንግ አድርጌ መጥቻለሁ እና ከኬንያዎች ጋር ጥሩ ግንኙነት አለን። ስለዚህ አሁን በጣም ለሁላችንም የሚያስተምረን ነገር ምንድን ነው? ሁላችንም በስራችን አንደኛ መሆን ነው የምፈልገው። አሁን አንደኛ መሆን ነው የምፈልገው፣ ልክ ሁለተኛ መሆን አልፈልግም። ስለዚህ አንቺና ጥሩነሽ ጋር ያለው ፉክክር በእናንተና በኬንያውያን መካከል ያለው ፉክክር የስራና የውድድር መንፈስ ነው እንጂ ሌላ ህይወታችሁ ላይ ሰው እንደሚያስበው አይደለም ማለት ነው። አዎ በትክክል። በጣም ይህንም ስለነገርሽኝ በእኔ ሾው ላይ በጣም ግን አሁን ለምሳሌ እኔና ጥሩነሽ በምንሮ ሰዓት ሁለታችን እንፎካከራለን፣ ግን ሌላ ተቀናቃኝ ሲመጣብን ግን እንነጋገራለን። ማለት መሀላችን ሰው እንዳይገባ ነው ማናችንም እናሸንፍ እንጂ መሀላችን ሰው እንዳይገባ እናደርጋለን። የአገር ውድድር ሲሆን ያው መጀመሪያ አገርህን ነው የምታስቀድመው። እንግዲህ መሲ በጣም ጥሩ ጊዜ ነው እየሰጠሽን ያለሽው፣ እናመሰግናለን። እንግዲህ ጥያቄዎችን ጨርሻለሁ። ያው ለአስራ ምናምን ዓመታት በአትሌቲክስ ህይወት ውስጥ ነው ያለሽው። በርካታ ድሎችን አምጥተሻል። አንቺንም አገርሽንም ቤተሰቦችንም ሁላችንም አኩርተሻል፣ እናመሰግናለን። በዚህም ያው በቅርቡ ልጅሽን ስትወልጂ እረፍት ላይ ነበርሽ። በቀጣይነት ከመውለድሽ በኋላ ማለት ነው፣ በቀጣይነት ከአንቺ ምን እንጠብቅ? ልምምድ ጀምረሻል ወይ? ቀጣይ ውድድሮችሽ ምን ይመስላሉ? ምን እንጠብቅ እኛስ? ያው እንግዲህ ከወለድኩኝ በኋላ ለሶስት ወር ያህል ትሬኒንግ አቁሜ ነበረ። የጀመርኩትም ከሶስት ወር ከአስር ቀን በኋላ ነው ትሬኒንግን የጀመርኩት። አሁን ትሬኒንግ ከጀመርኩኝ ወደ ሁለት ወር ገደማ አካባቢ ሆኖኛል። ግን ያው ትሬኒንግ የምሰራው በአሁኑ ሰዓት እንደ ድሮ ሩጫው ላይ ብቻ ሳይሆን ያው ሰውነትም ከድሮ የበለጠ ኪሎ ስላለኝ ኪሎ ለመቀነስ በዋና ጂምናዚየም፣ ኤሮቢክስ፣ የተለያዩ ወደ ሩጫው የሚመልሰኝን ስራዎች እየሰራው ነው ያለሁት። እንግዲህ በቀጣይነት በዚህ አመት ዓለም ሻምፒዮና አለ በቻይና በሚደረግ እሱ ላይ እንግዲህ ለመሳተፍ ጥረት እያደረግኩ ነው። በመጨረሻ ማመስገን የምትፈልጊያቸው አካሎች ካሉ መልእክትም ደግሞ ማስተላለፍ የምትፈልግ መልእክት ካለ እድል ልስጥሽ። ሲናሲ እሺ። እንግዲህ እኔ ማመስገን የምፈልገው በሩጫ ህይወቴ ላይ በስኬቴ ላይ ቤተሰቦቼን እናትና አባቴ ወልደው አሳድገው ለዚህ እንድበቃ ስላደረጉኝ በጣም አድርጌ አመሰግናቸዋለሁ። ግን ከቤተሰቦቼ ተቀብሎኝ እዚህ ደረጃ እንድበቃ ብዙ ውጣ ውረዶችን አብሮኝ ተታግሎ ላሳለፈው ለባለቤቴ ለቴዲ በጣም አድርጌ አመሰግነዋለሁ።
ሌላው ማመስገን የምፈልገው አሜሪካን ሀገር በነበርኩበት ሰዓት ልጅ ከወለድኩ በኋላ ያው ከባድ ነው። ልጅ ከወለድኩ በኋላ ኢትዮጵያ ውስጥ የተለመደው መታረሱ ምኑ በጣም ትልቅ ነገር ነው። አሜሪካ ደግሞ ያ ነገር የለም። ግን እንደ እናት እንደ አባት ሆነው አብረውኝ ሆነው እስከ መጨረሻ ሰዓት ከወለድኩም በኋላ አብረውኝ ላገዙኝ አብረውኝ ለሆኑት ለቴዲ ኃይሌ፣ ለኤደን ኤፍሬም እና ለልጃቸው ለአላዛር በጣም አርጌ አመሰግናቸዋለሁ። በጣም ወዳቸዋለሁ እላቸዋለሁ። ሌላው መልእክቴ በሴቶች ጉዳይ ነው። በተለይ በፌስቱላ ላይ ማንም እናት በፌስቱላ ምክንያት መታመም፣ መቸገር፣ መሞት እንደሌለባት ሁሉም ህብረተሰብ የፌስቱላ ችግር ያለባቸውን ሰዎች ወደ ሕክምና ተቋም በመውሰድ የፌስቱላ ህመም መዳን እንደሚችልና ታክመውም ደግሞ የተሻለ ህይወት መምራት እንዲችሉ እንዲያውቁልኝ በዚህ አጋጣሚ መልእክቴን አስተላልፋለሁ። መሲ እግዚአብሔር አክብርልኝ፣ እግዚአብሔር ይስጥልኝ። በጣም አድርጌ አመሰግናለሁ። በጣም ደስ የሚል ጊዜ ሰጠሽን። የተወደደው በጣም የተከበረው ጊዜሽን እንዲሁም ከልጅሽ ከውርዬ ጋር የምታሳልፊያትን ምርጥ ጊዜ ከኔና ከጆሲ እንደ ሀውሾ ተመልካቾች ጋር ስለሰጠሽን እና ስላሳለፍሽ አብረሽ እግዚአብሔር አክብርልኝ። በጣም አመሰግናለሁ። እሺ፣ እኔም በጣም አመሰግናለሁ ያንተ ፕሮግራም ላይ ጠርተኸኝ ስለ አቀረብከኝ በጣም አድርጌ አመሰግናለሁ። በጣም የምወደውና የማከብረው ፕሮግራም ነው ያንተ። በዚሁ ቀጥልበት። የምትሰራውን ስራዎችም አሁንም የተሻሉ እንዲሆኑ መልካም ምኞቴን እገልጽልሃለሁ። እግዚአብሔር አክብርልኝ። አመሰግናለሁ። ክቡራትና ክቡራን ተመልካቶቻችን ከአትሌት መሰረት ደፋር ጋር ያደረግነው ደስ የሚል ጊዜ ይህን ይመስል ነበረ። በእውነት በጣም እናመሰግናለን፣ ጥሩ ጊዜ ሊሰጠችን